የኔታ ቤት አንበሳና ወፍ በማሪያን ደቡክ የተጻፈ። አንበሳ በአትክልት ስፍራው ስራውን እየሰራ ነበር። በድንገት የሆነ ድምጽ ሰማ። ውይ! እንዴት የሚያሳዝን ትንሽዬ ነገር ነው! ይህንንማ እንዴት አድርጌ ትቼው ሄዳለሁ አለ አንበሳ። ኦ ያመመህን ቦታ አሁን በጨርቅ አስርልሃለሁ አለ አንበሳ። ከህመምህም በቶሎ ትድናለህ። አይ እንዴት ሆኖ? ሌሎቹ ወፎች በረው ሄዱ እኮ። አይዞህ፣ እዚህ ከኔ ጋር እያለህ አይበርድህም። ከኔ ጋር አብረህኝ ብትቆይ ደስተኛ ነኝ። ለእኔና ለአንተ የሚሆን ከበቂ በላይ ክፍል አለ። ተመልከት፣ በረዶ እየጣለ ነው። በረዶ በጣም ይቀዘቅዛል፣ ያንሸራትታል። አይዞህ፣ አንተ ግን ምቹና ሞቃታማ ቦታ ነው ያለኸው። ክረምቱን በደስታ አብረው አሳለፉ። እያንዳንዷን ቀን በደስታ ነው ያሳለፉት። በረዶ ያለማቋረጥ ይወርዳል ይወርዳል ይወርዳል። ሆኖም ግን ከጓደኛ ጋር ሲሆኑ፣ ከሚወዱት ጋር ሲሆኑ ክረምቱ አይበርድም። ታዲያ አንድ ቀን የክረምቱ ወቅት አልፎ የጸደይ ወቅት ተመልሶ መጣ። ወደ ሩቅ አገር ሄደው የነበሩት ወፎች ተመልሰው መጡ። ገባኝ፣ መሄድ ፈለክ እንዴ? በቃ ተለያየን ማለት ነው? አዎ፣ አንዳንድ ጊዜ ህይወት እንደዚህ ናት። የአንበሳ አትክልቶችም አደጉ። የበጋው ወቅትም በዝምታና በቀስታ አለፈ። አንበሳ ወፎቹን አይቶ ተገረመ። ምናልባት እንገናኝ ይሆናል። አብረን ሆነን እንደሞቀን ይህን ክረምት እናሳልፋለን።